የምገኘው ሆፕ ጋርደን መጣ ነው ዲቦራ ፋውንዴሽን ፈንድሬዚንግ ነበራቸው ስለመካፈል ነው በውስጥ የተለያዩ ፕሮግራሞች አሉ አም ሶ ኤክሳይትድ ለእናንተ እስካሳያችሁ ለፕሮግራማችን አዲስ ከሆናችሁ ሰብስክራይብ እንዲለው ነው በተለጫ ነው እንዳትረሱ ሶ እዚህ ጋር እንደምታዩት የሆነ ፓናል ነገር አለ እንትን ነው ስቶር ነገር ነው ውሃ ምናምን አላቸው ዋናው ነገር እዛ ጋር ነው የሚገኘው አሁን እዚህ ጋር ቀላል ማርኬቶች አሉ ማለት ነው እና አይስክሪም እየሰሩ ነው እስቲ እናያቸው ሌትስ ሲ ደም አንድ ላይ እዚህ ጋር ደግሞ የሆኑ የሚያምሩ ፖፕስቲክሎች ናቸው አይሉ ወይዚ እኛም ሰልፊ ውስጥ መጓዝ አለብን ኢላህም ትገኛለች ኢሉ ከጎንሽ እንደም ያለው ምካጎ ይሄ ምንድነው ኮተን ካንዲ ያለው በፌስታል ነው እዚህ ጋር ያለው በጣም ነው የሚያምረው እስካሁን ደስ አልበላ ነውማ እዚህ ጋር ደግሞ ፌስ ፔንት አለ እና ኦኬ ቀለም ተቀባ ነው ቀለም ተቀባ ነው ኦ ማይ ጋድ ኦኬ እዚህ ብራሽ ነው ህጻናት ይዘናል መጣንም እኛ ግን ያ ህጻናት ነን በእናንተ ሻው እዚህ ጋር እየተጫወቱ ነው አሁ ኢሉ አንቺ ጋር አትጨበስ እኮ አሁን እስቲ አስብ አርጅቷል ትንሽ ግን ያ ግመሉ ይሄን ይመስላል እንደምታዩት ልጆች እንደምታዩት እየተሰሩ ነው እዚች ጋ እንዴት ናቸው እዚህ ጋር ደግሞ እጃቸውን ነው መሳይ ቲንክ እጃቸውን ይቀቡና አሻራሽ ነው እኮ ማርቲን አዲስ ይባላሉ ኦኬ ማርቹስ ዲቦራ ላይ ነው እንትን ልጥፍ እንትን አሻራ ማስያዝ ማሳረፋ የት ጋር ነው የምታደርገው አይ ቲንክ እዚህ ጋር ቦታ አለ እዚህ March can we do it even around? Yeah. Nice. Chihuahua. Chihuahua. Obvious. Yeah.
ዲስካቨሪ ያደረገ ነው ማለት ይሄ ሁሉ ግሮቭ ጋርደን ነው የሚገኘው ያ ሚጥል ኦ ማይ ጋድ ሳመር ዱ ፍራንት ድሮፕ ኢት ኤጌን አም ሶ ኤክሳይትድ የምታያቸው እነዚህ ልጆች ያቸው ክሬዚ በጣም እነሳይሉም ልጅ ሚቀጥለው ሌሎች ፕሮግራሞችን እስክንገናኝ ድረስ ባይ ባይ።